አብነት ግቢያ እንደ ጋዜጠኛ ነው ሆነ ወይኔ ወይ ግባ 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 አይዞ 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 ምንድነው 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 ነገሩ ያለመደ ሰው ወይ የማያውቅ ሰው እሺ ስፖርት በጣም ተወዳለ መሰለኝ አዎ አዎ በጣም ነው የምወደው እሺ በቅድሚያ ስም ማን ይባላል እና ስፖርት አሃ ጃፓን ነው በጣም ጃፓን ማለት በጣም አደገኛ ነው በቃ ታው እንዳትመጡ ግማሹን ቻይና ነው ተመጥነ ያለው እነ ብሩስ ሊ ከነ ብሩስ ሊ ጋር ተወዳደረ ያለው ተቃርጫለሁ አንድ ጊዜ እንደዚህ ብየው አንድ በካሾ ብሎ ነው እሷ አንድ ያረገኝ የጣለ እና ብሩስ ሊ በቃ አንተ ጃኪ ጄን ነው ማለት አ ጃኪ እሺ ጃኪ እሺ ቻኪ እናመሰግናለን እሺ